ቀዳሜ ከሰዓት ነው በሻይ ሰዓታችን ላይ እንገኛለን ሻዩም እንግዳውም ከነኩኪሱ አይደለም ደ ሙሉ ነው ከነኩኪሱ ሙሉ ነው እንግዲህ ቀርቧል ማለት ነው በሰዓታችን ዛሬ እንግዳችን ዊሃናት ሃይ እንኳን ሃይ ሃይ እንደናችሁ የመጀመሪያ ሰላምታ ነው ለኛ ደረሰ አይደል በዚህ በሻይ ሰዓት ሃይ ሃይ ወለታ በጣም እናመሰግናለን ጥሪ ለዚህ ይሄ ሰላምታ ናፍቆን ነበር በጣም ነው እድሜ ተላልፎን ነው በርግጥ እድሜ ተላልፎን ነው እንደናችሁ ደናንሽ ደናንሽ ደናንኛለሁ እንደናችሁ በጣም ነው ደስ የምትሉት አንቺም በጣም ነው ደስ የምትሉት በጣም አምረሽ ዘመጣሽ ነው መጣሽ እናመሰግናለን ባንዳ መጣሽልን ዊሃ እንግዲህ በጣም ዘመናዊ ሙዚቃዎችን በተለይም ከቨር እንግዲህ እንድንወደው እንድናየው እና አዲስ ነገር በቃ ዊሃ ደስ ትላለች በጣም ስትመጣ ነውና ዘመናዊ ክሊፕ ከወንድምሽ ጋር እየሰራሹ በተለይ የሆነ አንድ ዘፈን አላት በጣም ወደው ትራይን በስም ስም ብዙ ሰው የሚወደው ስም ነው ማለት ነው በጣም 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 ወንድምሽ ነው አለም እዛ ላይ ጥራይን በስም ላይ ሳይሆን የመጀመሪያ ስራችን ፍቅርም ይባላል አዎ እሱን ነበር የሰራነው ለሁለት ራፕ የሚያደርገው እሱ ላይ ወንድሜ ነው ዜማ እኔ ነኝ የሰራሁት ግጥሙን እሱ ነው የሰራልኝ አዎ ብዙዎቹን ዜማዎችን እኔ ነኝ የምሰራቸው ጥራይን በስምንም ከዛ በኋላ ነው ጥራይን በስምን የሰራነው እና ብዙ ሰው ጥራይን በስም ምንድን ነው ጥራይን በስም እንዴት ትላለች ጥራይን በስም ምን ማለት ነው በቃ ብዙ ሰው ግራ ገብቶስ ነበር በሰዓቱ ሲወጣ ምናምን ትንሽ ሚም ሰርተውበት ምናምን ነበር እና አሪፍ ነበር እኔ እንደውም እንደዛ ይወጥ እንደዛ አይነት እንትን ይኖርዋል ብዬ አይደለም መጀመሪያ የሰራ ነው ግን አዲስ ቃል አዲስ ርዕስ ስለነበረ ሰው ወደታል የመጀመሪያም ስራይም ላይም ደግሞ ያው ትንሽም ሃይ ስኩልም ወጣትም ትልልቅም ሰዎችም ምናምን ወክሎም ይሆነ የሚሰጣቸው ካራክተር ስለነበረ ብዙ ሰዎች ጥሩ ነገር ነበራቸው አዎ አንቺም ጥሩ ነው የገለጽሽው አሁን አመሰግናለሁ አንቺ ለምን ሰው ነው ዘፈን ነበር የሚያምታቁኝ ለዛ ይሆናል ሜቢ አዲስ ይሆነባችሁ ሳውራ አይ ቆንጆ ነው ምክንያትልሽ ግን ይሃ ራስሽ የነበርሽበትን ስሜት ነው የሰራሽው ወይስ መጀመሪያው እንደውም እሱን ከማንሳቴ በፊት ይሄ ብዙ ብዙ ነገር አይቻለሁ የሚለው ገና ጻና አይደለሽ እንዴ አንቺ ምንድነው ይሄን ያየሽው ነው ያለኝ ሰው በዛ ሰዓት ላይ እንደዛ ስል ማለት ነው ጥራይን በስም ደግሞ እንደነገርኩሽ ግጥሙን ወንድሜ ነበር የጻፈው ግን ሐሳቡ ብዙ ጊዜ ዜማው ነው የሚመራሽ ገባሽ ወደ ምን አይነት ፊሊንግ አለው ዜማው ሲሰራ ምን አይነት ስሜት አለው ቀባ የሆነ በጣም ሃፒ ደስተኛ የሚያደርግ የሆነ ፍቅር ፍቅር የሚል ዜማዎች አሉ አለ ለምሳሌ ሳታቀው ዝም ብለ ዜማው ስታንጎራጉር የሚሰጥ ስሜት አለ በዛ ስሜት ውስጥ የሁለት በጣም በቃ በፍቅር የወደቀች ሴት ጥራይን በስም እስከማለት የደረሰች ሴት ጥራይን በስም ፍናይት ስም ይለኝ ነገር ጥራይን በስም ነው ስለዚህ እንደዛ ማለት የደረሰች ሴት ስለሆነች ያው ከዛ አንጻር ነው ከዛ ሲባል ግጥሙ የተወሰኑ ቃላቶችን ወርወር በማድረግ ነው ዜማም ሰራው ስለዚህ ከዛ ዜማ ላይ ከዛ ቃላቶች ላይ ማገጣጣም ለዜማው የሚመች ነገር በማገጣጣም ከዛ በኋላ ለጥራይ መስም ታይ ስለዚህ ዜማው ይመራሻል ማለት ነው ዜማው ይመራል አሁን ይመራ የሚመራው ዜማ ጋር ይዘነው ሻይ ልቅዳ አንዴ እሺ እሺ ፍሬንቲ እኛ ሻይ መቅመሳለብኝ እኔ ፍሬንቲ ዙሪያ እሺ አሁን ነው ሻይ አይ ዊሃ ምን ተባብለ ነበር ግን ስንገባ ስንት ሚስተር ተነጋግረ ነበር አይ ከሁነትሽ ነው ከሻይ ጋር ሲሆን ቆንጆ ነው አሁን ያነሳቻቸው ዘፈኖች ራሳቸውም ስሜታቸው አዎ ፍቅር በጣም አለበትና ከሻይ ጋር ሲሆን አንድ ላይ ይሆናል ብዬ አንዴ ፍቅር ያወራረደን በሻይ ሻይ ደግሞ የሚወደድ ነገር ነው ቡናና ሻይ ነገር በነገራችን የመቱ ልጅ ናት መቱ አቤት አቤት ዘግ ያመጣልኝ እኔ ባቡር መቱ የደረሽ መቱ ነው እንግዲህ ነው እንኳን እንደዛ ኮንም ይባላል አይደል እንዴ ቢስ ይመቸኛል አባ በጣም በነገራችን ላይ ጎሬ ደርሽ መቱን ሳላያት ነው የመጣሁት በጣም ይቆጨኛል ጎሬ አንድ 5 4 ቀን ቆይቻለሁ በጣም ቅርብ ነው ያው 18 ኪሎ ሜትር ከጎሬ አ 18 ኪሎ ሜትር ከጎሬ ቅርብ ነው በጣም ቅርብ ነው ድሮ ኤርፖርት ነበር ጎሬ እዛ ነበር እንትን እንደለው አዎ ልክ ነው ጎሬ አዎ አዎ የጎሬ ልጆች ያራዳ ልጆች ነበር ይባሉት ይባሉ ነበር ምክንያቱም አዲስ አበባ በ40 ደቂቃ እንገባለን ይላሉ ለምን አውሮፕላን ድሮ በድሮ ግዜ ጎሬ ነበር በድሮ በድሮ በነገራችን ላይ ኢትዮጵያ ዋና ከተማም ኮና አገልግላለች አዎ አዎ አንዳንድ ሰው በስም ሊያቀው ይችላል አንዳንድ ሰው ደግሞ ያው ሲባል ሰማለው ወይ ደግሞ ለጋምቤላም ቅርብ ስለሆነ አይ ቲንክ ጋምቤላማ እንደዛ ምናምን የሚለኝ ሰው አለ ግን አይ ቲንክ
عندنا يعني السونا سلا كتامهم سلا كرو سلا زبو منا كرم مثلنا بتم معرف كتامات من البات بزوسا وسلا مايك أت منا من هني هل بزوم سمتوا سلا مايك اليوم مثل لكن بتم معرف كتاما سو بتم تروح وسزب يعني على بس مينور بيت أمي توك أو ببنا ببزونا كروش نكر توك عليا عارف كتامانا وصور بزوج زين قدي سو لما تو لما جوبينيت مدا مكاسة متو موسيقى تو جينا برا موسيقى يا نبر مهون متفلكي ويس ليلا وما يسنو مهون متفلكي وكالة جينا يا نبرا نقر نو اسكي اونا تولا من لنقر اني ليلا من ام حسابة من لنقر ترطر مال نبرا ايه مولو با مولو برقت اي نت منقر نبرا ايه تاقواسكو يا نبرا عند اي نقر يادا كوبات قريد زاي يادا كوت ميتول لر كوبات مكنات ياو بيتا ووجي تاقابتاو ناتي زي ياواري لجنات اواري ما تولتا يادا كتشو انا عباتي دمو ازي متو يستمر نبرا بزا قدامي نبرا يتاقنانيوت انا اندوم بتام بزو دراما نبرا اتشو عال كمنجي بجامر عمرو منش نقاري بتام امياز منش نقاري بتام امميزنا انا انت نبرا اتشو ياو بفيت لي فكرين ياسو توني من عام تقناني باتن قري عباتي دمو يا هستري ممهر نبرا انا بزو تاريك سلامياك ينبرا اتشون conversation ياو بدب دبي نبرا درو ياو ميتساس عفو تمي قنانيوت من عام نقارنا የነበራቸው ደብዳቤ ነበር የመጀመሪያ ቀን ሲጻፈው የነበረው ደብዳቤ ሁላ ነበር እና ብዙ ነገሮችን ይቀመጣል ያው እንደ ታሪክ ነው እዚህ ያለ ኮተቤ ነበር ወንዲራድ አስተምራለሁ እሺ እሺ እዛ አስተምር ነበር በዛ ጋጣሚ ነበር በቃ የተገናኘው ጥሩ ጊዜ ያሳለፈው በቃ ወደ መቱ ተዘዋወረ ከዛ ዛይዶ ማስተማር ጀመረ ሃይ ስኩል ትምህርት ቤት ስለዚህ እዛ ሲሄድ ያው በቃ ሙቭ አደረጉ ማለት ነው ደሳ ከዛኛም ተወለድን ታላቁ እንደም አለኝ አሁን እንደምታቂ አብረን እንሰራው ወንድሜ ደሞ ለኔ ማለት በጣም ለቅ ትልቅ ነገር ነው ከዚ አብረን ያደግነው ክሊፕ ላይ ያለው ማለት ነው እና ብዙ ነገሮችን እዛ ሄደው በቃ ለኛም ይመች ነገር ያው አባት ቤተሰብ ለልጆቹም ይመቻው ነገር ለማድረግ ጥሩ ድል በአስተሳሰብም በድገትም በትምርትም ባለው ነገር ያው ጥሩ ነገር ለማድረግ የምችልስ ነገር አድርጋው አባቴ ደግሞ ሙዚቃ ምናም ይሰማ ነበር በፊት እናቴ ደግሞ ግጥም ምናም ትጽፋለች ከምንጆ ተወነትና እና ትንሽ ትንሽ ተሞክራለች ያው በዛ ጊዜ ከቁም ነገር ስለማይቆጥሩትም ብዙም እንትን ስለማይሉ ነው እንጂ ያው በእኛ ላይ ያለው ነገር በእኛ እንዲቀፋ የሙዚቃዎችን በማየት ፊልም በማየት ምናምን ራሳችንን ያው እንድናዳብርኛ እንግዲህ ቋንቋ ወደምትፈልጉት ነው የሚበሯችሁ እንጂ አይጫኗችሁ ነበር አይደለ ጥራሽ እንደዚህ ነገር ሙዚቃ ከሆነ በደንብ በዛው ውስጥ እንድትገፊ አይደለ ትምህርት የተደገፈ ነገር ይሁን እንጂ ማንኛውም ነገር የምታደርጊው ነገር አምነሽበት ይሄ ሪዝነብል የሆነ ነገር አለ አይደል ከዛ በተረፈ ይሄ ዝም ብለክ ብቻ ዝም ብለ በተፈቀደ ምናምን ምክንያት የሌለው ነገር እንደዛ እንደሆነ አይፈልጉም ለምን እንደምታደርጊው ለምን ሙዚቃኛ መሆን የምትፈልጊው ከዛስ ምን እንደምታደርጊው ህይወትሽ ላይ ቀጣይስ ምንድነው አንቺ ለሰው ምታበረከቺው ነገር ከዛ ሙዚቃኛ ነኝ ካልሽ እንደ ሙዚቃኛነትሽ ምን እንደምታደርጊው ነገር ዝም ብለሽ ሙዚቃኛ ነኝ ብቻ የሚለውን ስም ነገር ላለመሸከም አላደረም እሱን ነገር ነውና ያግዙሽ ነበር ብቻ አዎ እንደው መናቴ ድሮ ማይክ ከስታልኝ ነበርና እሺ ድሮ ኢትዮጵያን አይደል ከታየ በኋላ ምናምን ነይ ዘፈኝ ነው ማይክ ይዤ ነው ምረ ላይ ቆመ ታዘፈረኝ ነበርና ብዙ ነገሮቹ ያው የድጋፍ ነው እንትን በይ እንደዚህ ሰው ያያየሽ እንድንዲ ማይት አለብሽ ምናምን ብዙ ነገር ጋይድ ያደርጉኝ ነበር ፕላስ ደግሞ ኒ ሙዚቃዎችንም ስለማይ በጣም ብዙ አክሰስ ስለነበረ በዛ አጋጣሚ ደግሞ ቋንቋውንም እንድማርበት በተለይ እንግሊዘኛዎችን እንዴት ፕሮናውንስ ማድረግ እንዳለብኝ እንዴት ዘፈን እንዴት መስፈን እንዳለብኝ ምናምን ብዙ ነገሮችን ያው በመስማት ነው በደንብ ተደግፈሻል በቤተሰብ ያስ እንደለኛል ደስ ይላል ወላ መመርጣባ አሁንና መሰግናለን በዚህ ደረጃ አስተምራዋል እናትሽ ሰብለ ግዛው ወይ ዘሮ ሰብለ ግዛው እዛው ናቸው አሁን
እናቴ በቤት ይላል ሶሪ इट्स ኦኬ በዚህ አጋጣሚ እንደውም አባቴ በጣም ነው የሚወድ እንደውም ስለሱ ሳላወራ ማለፍ አልፈልግም ያው እንግዲህ ሱም መምር ስለሆነ አንተ መምር ስለነበርክ መታቀር በተለይ ደግሞ እዝታም ቸን ቤቢስ ስለሱ በጣም ነው የሚከታተለው ያው ታሪክ ስለነበር ስለ ድሮ ሰፈሮች ምናምን በጣም በርስታ ነው የሚያይከና እዚህ አጋጣሚ ላስተላልፍ ፈልጋለሁ ምስጋና ይድረሰው መመጣባ አመሰግናለሁ ያ ወንድምሽም ራፕ ያረጋል አሁን ግን ያው ስራም እየሰራ ስለሆነ ትንሽ ቀዝቀዝ አርጎታል እንጂ ራፕ ያረጋል ያው ሞር ግጥም ስለሚጽፍ ምናምን ያው እሱ ነገሩ በደንብ ስለሚረዳው በደንብ ራፕ ያረጋል እኔም እንደውም በብዛት ሲገፋኝም የነበረው የራሴን ስራ እንድሰራ እንደውም መጀመሪያ ላይ እንደውም እንዳለችው እሷ ትንንሽ ሾርት ቪዲዮዎች ነበር በፊት ላይ የምሰራው ላይክ ኢንስታግራም እና ፌስቡክ ላይ ዝም ብዬ ለቅ ነበር ትንንሽ ቪዲዮዎች እና ከዛ በኋላ ሳው ምንድነው የሚለኝ በቃ የራስሽን ስሪ የራስሽን መስራት አለብሽ አሁን በቃ የራስሽን መስራት አለብሽ የሚለው ነገር ነው ከዛ በኋላ ላይክ እኔ በፊትም ዜማ ስለምሰራ አላቆም ነበር ማለት ዜማ ምን እንደሆነ ምናም ብዙ ምን ያለ እንትኑ ማለበረኝም ነበርና በኋላ ላይ ነው በደንብ እንትን ያርኩት የመጣውትና ከዛ በኋላ መስራት ስጀምር እሱ በጣም በቃ መስራት አለብሽ እንዲህ ነው በቃ እንደዚህ ማድረግ አለብሽ መስፈን አለብሽ በቃ ብዙ ነገሩን ጋይድ ሲያደርገኝ ነበር እሱ ነው በሐሳብም በሚያስፈልገው ነገርም ድጋፍ ያደረገ ማለት ነው ከዛ ሰራን ፍቅር ያልኩሽን እንደማት ብዙ በቃ ማለት ሃርድ ዲስካችን እንዳለ እንትን ብቻ ነው ቮይስ ሪከርዲንግ ብቻ ነው ሜሎዲ ብቻ ነው እና ከሱስት ተመርጠን ምን ብለን ምናምን አስተካክለን ከዛ በኋላ እሱ ግጥሙን ጻፈ ራፕ የሚያደርግበትን ፓርት መርጦ እንትን አድርጎ አስተካክሎ ሰራው ማለት ነው እና አሁን ላይ ያው ትንሽ ከስራ ጋር በመሆኑ ነው ትንሽ እሱ ሜት ትንሽ ተፋለ አይደል ምክንያቱም ስትጀምሩት በጣም ተወደላችሁ ስለነበረ በቃ በዛው መትቀጥሉ ደሞ ሌሎች ስራዎችን ሰው ጠብቋል አሁን ከዚህ በኋላ ምኖራል አንዳንድ ነገሮች ላይ ግን ያው ሞር ስራው ወደኔ ነው ምን እንጂ እንትን አይደለ ሰራላችሁ እንዴ ግድ ነው እንጠብቃለን በጣም አንድ ከቨር አላማረም ጎሽ ከቨር አዎ አደለ? እንደውም ስለከበሩ ስታወሪ በዚህ አጋጣሚ ያው ከበር ምሰራው ብዙ ደስ የሚሉ ሙዚቃዎች አሉ። በእኛ ሀገር በውጮች ምናምን በጣም የሚሰሙ ከጆሮ ላይ የማይጠፉ ዜማዎች ምናምን አሉና እንደውም በጣም የተወደደው መጀመሪያ ላይ የዴስፓሲቶ ከበር ነበር የሰራሁት እሱ በጣም ወደ 2.5 ምናምን ሚሊየን ቪው ነው ያለውና በጣም ሳው እንደውም አይ ቲንክ ይመስለኛል በደንብ ፖቴንሻል ነው ያየበት እሱ መሰለኝ ዴስፓሲቶ ከበሩ ላይ የነጸጋ የሸቱ ኦልዲስ በጣም የነበሩት የአይኔ አበባ ምናምን ከዛ ደግሞ እነ ዮሐና እነ ጸዲ እነ ጆኒ ራጋ ከትንሽ ደግሞ ከፍ ካሉት ላይክ ሪሰንት ከሆኑት የወጣቶች ምናምን የሚባሉት ዘፈኖች ምናምን እና እነሱን አርጌ ሞር ወጣቱንም ትልቁንም ዮሐናም ከፊት ማድረግሽ አዎ እንደዛ በመሆኑ ብዙ ሰዎች በጣም ወደውት ነበረ ከዛ ደግሞ ዴስፓሲቶ በሰዓቱ በጣም በቃ ሂት ነበረ ዘፈን ነበር ያው በአለም ደረጃ ነው ስ ላይክ በእነሱ ብቻ ሳይሆን በአለም ደረጃ በጣም ሲሰማ ነበር ዘፈንና እነዚህ ሰውም ይወዳቸው ዘፈኖች አንድ ላይ አድርጊ በማቅረብ እና እንትን በማለታቸው በጣም ብዙ ሰው ወደውት ነበረ ከዛ በኋላም ደግሞ በቃ የምር ትክክለኛ ፖቴንሻል እየሰው ማየት ጀመረ ምናምን እምነት ይበቃል አይደል ላይክ መስራት ትችላለች ኦፍኮርስ ምናምን የሚል እመላለሳለሁ በቤት ደጃፍ ብናወራ በየገጥመናፍ ለአፍ በሐሳብ ሰቀቀን እንዲህ ከምጎዳ እሺ ወይም አምቢ ንገረኝ ትረዳ አዎ በሉኝ ብትሉኝ መልሱን ሰጥ ነበር አይገባም ወይ ጨርሱልኝ መልስ ልሰጥ ደስ ይላል ግን በጣም ነው ደስ ደስ የሚለው አሁን አመሰግናለሁ አመሰግናለሁ በጣም በጣም እንወደው ዘፈን አለ አይደል ይሄ አዎ በጣም ብዙ ሰው ይወዳል ስሜ ያው ደፋለሁ አለ በጣም ብዙ ሰው ይወዳል ስሙን ዘፈን ለበላ እሺ ጥራኝ በስም ስም የለኝ ጥራኝ በስም የኔ ሆነሽ በለኝ ዛሬ በትለኝ ነይልኝ አልቀርም ጣለዋ ሰዋቸው ሲፈልግ አኔም ወዳንተ ነዋ አውቃለሁ እንደምትወደኝ አኔም ስለዚህ ነዋ ያለኝን የምሰጥ የምወድ የማፈቅር ጥራኝ በስም ስም የለኝም
تراين بسم يعني يونش بلني تراين بسم سم يلني تراين بسم يعني يونش بلني واو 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 بزي بزي خالا قسكي مالا بزي ارى ارتيست اهون قرب غزي ديوم اديس راي تشالو هوني ادلا ك اندي ماكا كو اندي ماكا اهو ماكا طفتش نبره يهونه ساعات لي طفت تبلش كذا بالا كوندي ماكا ادي سرا عايزاكم متطاحوا ادلا اهو ياو وندي ماك اوريدي سارتو نبره كذا بالا كونتاكت ارغني اند غبابس منامن حساب اقربلني كذا مطرم سرا سلا نبره انيم دمو براسي مكل من مارغم تشلالو يميلون نجر كذا غبان عارف هنا فيديو تسرالت منامن كسو يبلده بتام عارف بوند ريليشن شيب هي يسرا especially when it comes to collaborate madrek ብዙ አልተለመደም ያገር ወንዶች በጣም ብዙ collaborate ያደርጋሉ ይመስለኛል ወንዶች ሴት ወንድና ሴት በጣም ጥቂት ነው ይመስለኛል በጣም የሚቆጠሩ ናቸው እና ከዛም አንፃር ምናልባት ጥሩ ነገር ይዞ ይመጣል ከዛ ደግሞ ወንዲ ማከም ይታወቀበት የሆነ ጃንር አለ ያን ትንሽ ወደ ባህሉ ትንሽ ከዛ ደግሞ እኔንም ያቆም ደግሞ የሆነ ነገር አለ ዘመናዊ ሙዚቃ እና ሁለታችን ያው አንድ ላይ መምጣታችን ምናልባት ለሰዎቹ አዲስ ነገር ሊያን ይችላል እንዴ ሁለቱ ወንዲ ማከና ያ አንዴ አሁን እንትን የሚያደርለ ግን እሱም ነገርም ደግሞ ለኔም እንትን ነበር አዲስ ኤክስፒሪየንስ ነው የሚሆነው ኤክስፒሪየንስ አሪፍ ነበር ጥሩ ጊዜ ያሳልፈን ስቱዲዮ ውስጥ እያነጋን ነበር ስንሰራ የነበረው በተቻለ አቅም ቶሎ ለመጨረስ ከዛም ጥሩ ሆኖ ቆንጆ ክሊፕ አይደለ አመሰግናለሁ በጣም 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 ነው የተወደደላችሁ አመሰግናለሁ ከሙዚቃ መሳሪያዎች የምትጫወቱ አለ የምትወጁ ጊታር ወዳለው ፒያኖ በመቀጠል ግን መጫወቱ ይለኛል አዎ የሞደል ነው የሞደል እንጂ የሞደል አይ ግን አይቀርም ወደፊት ላይ በደንብ ስኪሎቼን ለማዳበር ሞክራለሁ ደስ ይላል እንግዲህ ዊሃና ሙዚቃን ነው በደንብ ያነሳን ያለ እስኪ ወደ አልበም እየሄድሽ ነው አይደል አሁን አልበም ያው እንግዲህ ብዙ ጊዜ ሆኖኛል ከ ስራይን ከንካልኩኝ ብዙ ጊዜ ሆኖኛል አክቹሊ ያው መጥፋቴ ትንሽ በራሴ ፐርሰናሊ በቤተሰብም ባጋጠመኝ ነገር ትንሽ መጥፋት ስለነበረብኝ ነበር ከዛ ግን ምን ተፈጠረ ጊዜ አገኘው ለመስራት ለመጻፍ ያ ነገር ደግሞ ብዙ ጊዜ አይገኝም ከዚህ የሆነ ብዙ ነገሮች ዲስትራክሽኖች ስለሚኖሩ ማለት ነው በዛ አጋጣሚ በቃ ለምን አልጠቀምበትም ይሄንን ሰዓቴን ጊዜ ምናምን በሚለው መስራት ጀመርኩኝና አሁን ጥሩ ነው ያለው እንግዲህ ያው ከበር መልቀቁት ለማማማቂያ እንዲሆን ከዛ ድረስ መጥቻሉ ነው ቡና ቁርስ ለማለት ነው ቡና ቁርስ ቡና ቁርስ ከባድ ገለጻ ነው ቡና ቁርስ እና ያው ዝም ብሎ ተሰት ብሎ ከሚገባ ያው ሰውንም ትንሽ ለማነቃቃት ያው ብዙ ጊዜ ረጅም ጊዜ ስለሆነ ማለት ነው ከዛ ማጋጣሚ ደግሞ እንደ ድንገት የሰራሁት ከበር ስለነበረ ለምን አለቀውም ለምን አልሰራውም ለምን ያው ሰርቶ መውጣቱ ነው ትልቁ ነገር እውነት ለመናገር ያው ብዙ ሰው ምናልባት ሙዚቃ ቀላል ነገር መስሎ ሊታየው ይችላል በጣም ቀላል ነገር በተለይኛ ሀገር በጣም ቀላል ነገር አርጎ ነው የሚያስቡት እንደ ስራም የሚቆጠርበት ሰዓት አልነበረም እውነት ለመናገር ጣጋ ሲባል ነው ከባድ በጣም ጣጋ ሲባል ሁሉም ነገር ስለጣጋ ነው የዚማ የምናምን የምናምን ጉዳይ ጣጋ ሲባል ስማ በጣም ከባድ ናይ የምር ደሞ አሁን እስቲ ወደፊት ላይ ምናልባት ስቱዲዮ ውስጥም ሆስት ልታረጉ ትችላላችሁ የምር አክቹሊ ማይት አለባችሁ ኦዲየንስ ምን መልከት አለበት ምን እንደሆነ ሙዚቃ መስራት ምን እንደሚመስል ከዛ ያለው ሐስል ዝም ብሎ ሙዚቃ ተሰርቶ ሪከርድ አድርጎ ምናምን ወጥቶ ቪዲዮ ከ እንደዛ ነው ይመስለው ግን አይደለም ብዙ ነገሮቹ እንደውም በጣም በጣም የሚያለፋ ስራ ነው ለምን ይሄኛው ግዜ ይፈልጋል ባንድ ቀን ፕሮዳክቱን የምታየው ነገር አይደለም ቴክስ ታይም ማሻሻል አለ ምናልባት ስሜት ይጠይቃል በዛ ላይ ደግሞ ያው የኛ ሀገር ደግሞ ስራም ደግሞ አቆሃንም ደግሞ አለ እሱ ተደምሮበት ደግሞ ምናልባት በፈልክሽ ሰዓት የምትፈልጊው ነገር አታገኝም አቀናባሪውን በፈልክሽ ሰዓት አታገኝም ሰዓቱ ላይ መቻችልሽ ይችላል ባገኝሽው ሰዓት ደግሞ ስሜትሽ ትክክል ላይሆን ይችላል እና
ጊዜም ስሜትም ይጠይቃል ሁኔታዎችም መመቻቸት አለባቸውና ቀላል አይደለም ማለት ነው። ከባድ ነው። ክለብ እናም እንደዚህ መጫወት ከተጠሚዎች አሉ ከሀገር ቤትም ከሀገር ውጭም እነዚህ ክለብ ላይ ምናልባት አንዳንድ የስፔሻል ፐርፎርማንስ ምናምን ኖሮኝ ነው እንጂ የምር እንደዚህ ኮሚትድ ሆኜ ክለብ ሰርቼ አላውቅም። ግን አሁን ላይ ምናልባት ልሰራ የምችልበት ያው ከስራዬ በኋላ አሁን ላይ ባለኝ ያው ከዚህ በኋላ የሚኖሩት አዲስ ሲንግሎች ይኖራሉ ከጾም በኋላ እንግዲህ እንደዛ ብለን አስበናል። እንግዲህ ተዘጋጁ ለማለት አዎ እየመጣ ያለ ነገር አለ ተንጋብላችሁ ከዛ ግድ ነው። አዎ ኦሪጅናል ስምሽ ማን ነው? ኦሪጂናል ስሜ ኦሪጂናል ተክለያ ስሜ ሃዊ ዳባ ያው አባቴ ነበረው ይሃም ይለኝ ከዛ ስለምወደው በሰዓቱ ምንም ደሞ የሆነ ነገር ሲል ምክንያታዊ ስለነበረ ወደድኩት በቃ እንደ ስቴጅ ስም ያርግ ተጠቀምኩት ሃዊ ዊሃ ቀላል ነው ያው ለመቀየርም ቀላል ነው በጣም አጂ ሃዊ ነው ተክለኛ ስሜ ጥሩ ያየው ጽጌ አንድ የሰማሁት ነገር ከሚያቃጥሰው አቅጣጫ ወይም ቦታ አንዴ ካየቻሉ አትረሳም። አያኔ ከባድ ሜሞሪ ነው ያለኝ። አዎ እነስ ለመናገር ነው በጣም ነው ማየው በጣም ነው መስማው እና ደም ድሮ በጣም ነበር እቺ ልጅ ምንድነው ለምንድነው እንደዚህ በጣም መታየው ነበር ምን እና በጣም መስማማለሁ እኛም ደሞ የሆነ በጣም ይሄ እንደ ነው የሰው አርምጃ ማጥናት ይሄ ሰው እንትና አይ እንትና ነው ላለው ይራመድ የእርምጃ ላይ በደንብ ፎከስ ታረጋለች ማለት አረማመድ የሆነን ሰው አረማመድ ካየሁት ወይ አረሳም ወይ አረማመዱን አረሳም ወይ በቃ የሆነ ነገርን ብቻ አረሳም የሆነ ነገር ካየሁም ከሰማሁም አረሳም እና ብዙ ጊዜ እንደውም በቤት ውስጥ እንደዚህ እየተወራ ምናምን ነገር አው እንደዚህ ሆኖ ነው እንዴ አንቺ ቁጣሽ ምን ተስተውሻል ነው ተሳሳተ ነው የሚለኝ አላ እንደዚህ ሆኜ እንደዚህ ነው ከዛ በኋላ በቃ በትክክል አክብሮኝ ነው የሚሰሙኝ እኔ በትክክል ልጅናት ምናምን አዎ ልጅናት ብሎ መናቅ የለም አዎ አይ ደግሞ ነው የሚሰሙኝና በደንብ ሜሞሪ ከባድ ነውና እስቲ ወደፊት ደግሞ እናቆም እንጂ አዎ ይሄም እኮ ጥሩ ኪል ብቻ ከብዙ ጊዜ ይሄ አርቲስት የሚባሉ ወይ ደግሞ ክሬቲቭ ፒፕል የሚባሉ ሰዎች የሆነ ዲስ ለየ ተሰጧል የሆነ ነገራቸው በጣም ዲቴይልድ ነው እና ያ ነገር ብዙዎች ኮመን ነው ይመስለኛል የሆነ በተለይ ሙዚቀኛ ሙኚ ሳሊም ሙኚ ብቻ የሆነ ነገራት ዲቴል ነገር ያለ ነገር አለና እንደውም እኔ በዚህ አጋጣሚ ስዕል ሞክር ነበር አው ስዕል ሞክር አው ስሞክር ነበር አልከፋሽበትም ተተሽዋል ወይ ሰው ስኬች ነው አክቹሊ ሄ ፔይንቲንግ ማም ሳይሆን ስኬች በርሳስ ማም ስኬች ማለት ነውና ከዛም ይመስለኛል ዲቴል ላይ በጣም የምጨነቀው የሆነ ቅርጽን አንደርስታንድ ማድረግ ሼፕ የሆነ ነገር አንደርስታንድ ማድረግ የሆነ ነገር ካዩ አለ መርሳት አይ ቲንክ ይመስለኛል ስለ ከ ፎቶግራፍ ነገር ነው ሜሞሪ ውስጥ ቁጭ የሚለውና ሜቢ እሱም ነገርም ሊሆን ይችላል የሚያገዘኝ ለመርሳት ነገሮችን። አሁን በቀጣይ ወይሃን በምን እንጠብቃት? አሁን ከዚህ በኋላ ያው የራሴ ስራ ሲንግሎች ይኖራሉ እሱ ነው እንግዲህ ከዛ በኋላ እስካሁን የነበሩት እንዴት ነው በመስኮት የምትመለከቹ ቤት አለ አይደል ሙሉ በሩን ከፍተሽ አልተመለከትሽ ቤት ለመስኮት ስታዩ ትንሽ ገጽታው ነው የምትመለከቱ ከፍተሽ ስታዩ ግን ሙሉ ቤቱ ምን ይመስላል ሳሎኑ everything ሁሉ ነገር ይታይሻል እስካሁን የነበረው በመስኮት ነው ለማለት ነው አሁን ወደ ቤት ይገባል በበር ነው መታ በበር የበር ምልከታ ነው የሚኖራችሁ ለማለት ነው አረብ በለን በደብ ውስጥ ምንድን ነው ግልጽ ያለ ምን ትመስላለች ምን አይነት ሰው ናት ምን አይነት ካራክተር አላት እንዴት ነው የምትገልጸው ስሜቷን ስራዎቿ ምን ይመስላሉ? It's like ሙዚቃ ይስተሳሚ ዊሃስ ይባል ምታይ የሚመጣልሽ ነገር አለ image which is a brand አይደለ? እኔ ዊሃስ ይባል ወይ የሆነ ሰው ስም ስጠሪ ወይ ቴዲ አፍሮ ወይ ሌላ ሰው ስም ስጠሪ እምታዩ በመናበሽ የምትመለከቱ የሚመጣልሽ ነገር አለና እኔም ደግሞ ያንን image create ማድረግ ፈልጋለሁ ምክንያቱም የሆነ value add ማድረግ ፈልጋለሁ በዚህ እንትን ላይ በዚህ ሙያ ላይም በዚህ ኢንዱስትሪ ላይ ራስዎ ኦፍ ኮርስ አው እኔ የሆነ ከለር የፈጠርሹ ነገር አለ ብዬ አስባለሁ ዘመናዊ ሙዚቃ ክሊፖችሽ ዳንስ ጭምር ራስሽ አው ከቨር በራስዎ ነው የቻለ ነገር ነው ክሊፖቹ ሙዚቃው ራስዎ ዘመናዊ ሙዚቃ አለ አይደል የራስሽን የራስዎ ከለር አለሽ አሁን ደግሞ በደንብ በስፋት ስካውን ድረስ እንግዲህ እሱን በመስኮት ብለሽ ከገለጽሽው በበረስ መጪ ደግሞ በደንብ ሰፊ ነገር በደንብ ለማየት እኔንም በደንብ ለመረዳት ስሜቴን ለመረዳት ከዛም ደግሞ ምን ይዛት መጣለች አሁንስ ለምናገር እኔ እንደውም በጣም ብዙ ጻናት ታዳጊዎች በጣም ነው የሚወዱኝ በጣም ብዙ ቪዲዮ ይልኩልኛል የምር ከልባቸው ነው የሚወዱኝና በእነሱ ምክንያት ቤተሰቦቻቸው በጣም ይወዱኛል ኢቨን ትልልቅ ሰዎች እንላቸው በቃ የኔ ሙዚቃ ያዳምጣሉ ብዬ ማላሰባችሁ ሰዎች ራሱ ለዚህ ስለምትወድሽ ወድሻለሁ
በቃ በጣም ነው ልጄ የምትወደው ሐላፊነት አይሰማሽ እንደዚህ እሱን ላመጣልሽ ነውና ሳላቀው በጣም ከባድ ሐላፊነት ነው ለካ ሲተሸከምኩኝ ያለሁትና ያ ነገር ደግሞ ምንድነው የምር ያበረታሻል እንድትሰሪ ምን አይነት ነገር እየመጣት ይችላልሽ የሆነ ነገር አለ ገባሽ እነዚህ ልጆች ማለት ላይክ ትልቅ ነገር ነው ልጅ ሲወድሽ እንግዲህ መቼም ቤተሰብ ደግሞ ምን ያህል እንደሚወድሽ አስቡ ልጅ ወደድ ልጅ በጣም ነው የምትወድሽ በጣም ስለምትወድሽ ነው የምወድሽ በቃ ትልቅ ሴቶች ምናምን ነገር እና አንዳንዴ በጣም የሚወዱበት መንገድ ሲገልጹልኝ ምናምን የምር ስራይ እንደማድንቀውት ሰምተው እኔም ብዙ ጊዜ የሚያጋጥመኝ ነገር ምንድነው ይሄም ምክንያታዊ ናቸው የምር እኔ ጋር ሲመጣው ሲነግሩኝ እንዲ ነው እንዲ ስለሆነሽ ነው በጣም የምንወድሽ እንዲ ነው በርቺ ቀጥይ እንደዚህ እንደዚህ ያውቁታል ለምን እንደሚወዱኝ ያን ነገር ደግሞ በጣም ወድላቸዋለሁ ይሄ ዝም ብሎ አይደለም የሚወዱኝ እና ምክንያት አላቸውና ያን ነገር ሳስበው ላይክ የምር የሆነ ነገር እየሰራው እንዳለ ነው የሚሰማኝ ስለዚህ ያን ነገር በተሻለ መልኩ ምን ይመስላል ምን ይዛት መጣለች የሚለው ነገር የምር እኔንም ያጓጓኛል ያው እነሱ ነው አሪፍ ነገር ነው አሪፍ ነገር ነው ያነሳችሁት ሌላ ብታልናሽ እንደውም ወደ እግር ኳስ ምናምን አካባቢ ማለት አይደል እግር ኳስ ታን የሚወድ ወንድም አለሽ አሉ እግር ኳስ ተጫዋች ነው ያን ኢሚዲየት አነሽ ነው የኔ ታናሽ ነው እግር ኳስ ሙዚቃና ስፖርት ቤታችሁ በቃ እኛ በቃ ከዚህ ሙዚቃና ስፖርት ፔሪድ እኮ በጣም ምን ወደው እናንተ ቤት በቃ በደዚያ እሱም እግር ኳስ ተጫዋች ነው እንደውም አንደርሰን ና ኦላባ ብዙ ሰው በሾዲ ነው የሚያውቀው አክቹሊ ሾዲ ሾዲ ነው የሚሉት ግን ትክክለኛ ስሙ ና ኦላባ ነው ያው ማጆሪቲው በሚያውቀው በሾዲ በሚሉት እና ኳስ ተጫዋች ነው ቅዱስ ጊዮርጊስ አንደር 17 እየተጫወተ ነበር እየተጫወተ ነበር በአንዳንድ ምክንያቶች መቀጠል አልቻለም እንጂ እየተጫወተ ነበር አሪፍ ጎበዝ ኳስ ተጫዋች ነው ደስ ይላል እንግዲህ ዊሃ ሃዊ ከዊሃ ጋር ቆንጆ ጊዜ ነበር በጣም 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 አሪፍ ጊዜ ነበር ቅድም እንግዲህ እንዳልነው ነው ኮንፊደንስ ደስ ይላል ነገን ማየት እንደገና ደግሞ ቅድም ያነሳችሁት ነገር ሐላፊነት የበልጆች መወደድ ሐላፊነት እንዳለብሽ የሚያሳያልና በብዙ መልኩ መገለጽ የሚችል ነገር ነው በሙዚቃ ውስጥ ሃይ አሪፍ ነው እንግዲህ ከድምጻዊት ወሃ ዳባ ጋር ቆይታ አደረግን በጣም ብዙ ነገር አይተንበታል ተመረንበታል ያንቺንም ነገር ነገሽንም አይተንበታል ምናልባት ይቀረ ነገር ካለ ምን ይቀረ ነገር አለ በቃ አሁን ከዚህ በኋላ እንግዲህ በአዲስ ትራ ተጠብቁኝ ማለት ነው አም ሹር የምችለው ነገር ሁሉ በማድረግ ጥሩ ነገር ይዤ ለማምጣት ሞክራለሁ በተጨማሪ በዙሪያ የነበሩት ሰዎች ሲያግዙኝ ስለነበሩት ቀላል ጊዜ አልነበረም ይሄንን ነስራ ለመስራት ብዙ ነገሮችን سنታገል سنሰራ ለመለወጥ ለማስተካከል ብዙ ነገሮችን ሰርተናልና በዚያ ጋጣሚ የነበሩት ከጎን የነበሩትን ቤተሰቦቼንም እዚህም ደግሞ ከማላችን የሚገኝ ልጅ አለ አብሮኝ ሲሰራ የነበረ አሉላ ፈቀደም ይባል እሱም አብሮኝ ሲያቀናብር ብዙ ነገሮችን ሲያግዘኝ ከጎን ስለነበረ አመስገን ፈልጋለሁኝ ብዙ ከጎኔ ደግሞ የነበሩት በሙዚቃውም ደግሞ ሌላች ስራዎች ሳብረን ስንሰራ የነበሩት አቀናባሪዎችም አሉ እነሱን ደግሞ ወደፊት ይፋ ማድረግ እችላለሁ ማለት ነው አሁን ግን በአጠቃላይ ሁሉንም ቤተሰቦቼንም ወንድሜንም በተለይ ወንድሜን ዋናው ቤኪ ዳባ ይባላል እሱ ደግሞ እሱን አልነገርኳችሁም ቤኪ ቤኪ ዳባ ቤኪ ያው ብዙ ሰው በረከት ብሩክ ምናምን ይለዋል ነው ቤኪ ነው ቤኪ ብቻ ቤኪ ማለት ወቅ ማለት አዎ ቤኪ በኦሮምኛ እሱንም አመስገን እፈልጋለሁኝ እናንተንም በጣም አመስገን እፈልጋለሁ እዚህ ደስ ስለጋበዛችሁኝ በጣም አመሰግናለሁ ጥሩ ጊዜ ነው የነበረን እንግዲህ እስካሁን ድረስ ስለነበሩ ስራዎች አነሳን ወደፊት ደግሞ ስለምሰራቸውም ነገሮች አነሳን ጨረስ ሁነት ነው ቅዳሜ ከሰዓት የሻይ ሰዓት ይህን ይመስላል ማለት ነው በድጋሚ እናመሰግንሻለን እንቀጥላለን አብራችሁን ቆዩ